እንኳን ደስ አላችሁ። ለብዙዎች መፈታትና መባረክ ምክንያት የሆነውና በወንጌል ተደራሽነቱ ትልቅ ስፍራ የሚሰጠው አኖይንቲንግ ቲቪ ቻናል በተለምዶ ጎድ ቻናል ተብሎ በሚታወቀው መንፈሳዊ ሳተላይት በኢንቴል ሰዓት 20 ዲግሪ በአዲስ መልኩ መጥቶልናል። በመሆኑ በመላው አፍሪካና በኢትዮጵያ የምትኖሩ ቅዱሳን በሙሉ በአገልግሎታችን እንድትባረኩ በደስታ እንገልጻለን። ፍሪኩዌንሲ 12685 ሲምቦሬት 27500 ፖላራይዜሽን ሆሪዞንታል FEC 34 ተኛ